አልስማማም እንዴ? ከዚህ በፊት ተስማምተን እኮ ምንም አይነት ለውጥ የለው። ምን አባቴ ነው ከአንተ ድርቅ መትለው እንደዚህ? መልሁን ብለህ ነው አንተ? ቆይ ግን ባለፈው ተስማምተናል ነበር እንዴ? ምንድነው እንደ አዲስ ሁሌ እናንተ ስታይል እየቀየራችሁ የምትመጡ? ዋ ባለፈው የወሰድነው ምግብ አለቃ። ታዲያ ብርቁና እንዴ? አለቃ በቃ ልንወስድ ነው። አረ እኔ በአሁኑ ጭራሽ አልሰማችሁም። ዳይ ነው ባትሰማስ ማን ይሰማል? ዋ የተከበረው አፍሪካ ሽንት የመቶ ነበርና ሽንት ቤት ልሄድ ፈልጌ ነው። ሂዱ ችግር የለውም ሳይጠጣል ይሸና። ዋይ አንተ ሰውዬ ሽንታችን ከመጣ መጣ ነው በቃ። ይህንን ልታፍነ ነው እንዲ? ናይት አህድ አይነ በናታች ሂድ በቃ። ወሬ አታብዙ ወሬ አታብዙ። ዋይ ጌች ነ እንጂ በቃ እንሂድ። ተስ ደጭ ምን አሰብክ ታዲያ? ምን አባት ያስባለሁ ያው እንስማማ ነዋ ጌች። ዋ ደስ ደደብሽ እንዴ? እንዴት ነው እነዚህ ሰዎች እንታረቅ ምናምን የሚል ይመስልሻል? ስታያቸው ራስ እሱማ ምን ተስፋ ያለው ነገር አይመስለኝም። እንዲ ፊታቸው አንሳያቸው ምንም በቃ ተፈታ ነገር የለም። ታዲያ ምን አሰብክ? በዚሁ እናምልጥ ልትል መስሎኝ እኮ ነው። በዚህ በሽንት ቤት ገብተን በሽንት ቤት እናምልጥ ልትል መስሎኝ ነው። ደደብ ቤት በኩል ነው ታመልጠው? ዋ እንዳለ ካሜራ በካሜራ አደግ እንዲ ቦታ ስአን አላየኸውም? ምንም አላየኸውም እንዴ? ምን ነው እነዚህ ሰዎች ቆዩ ምን እየሰሩ? ዋይ እሱም አለ ለካ እንደ ረድዶት። ታዲያ ምን ይሻላል? ታዲያ ዋ ምን ይሻላል አልክ? አሁን አረጋዊን እኔ ምንም አውቀው ነገር የለም በቃ። እኔ እንዶ ዋ እንደ ሸኔ እንኳን ለቆቅብ ያደረገን ትንሽ ምን አለበት ዶት ጥፎቅር ያለሻ ዋ ባዳና ዘመድ አንድ ነው እንዲ አንተ ድድብኩትሳ ጉዳይ ነው መቀሌም ብቻ የተሆንልን እንጂ ምንም አባት አይመጣም። ማን ነው? አረ ንውጡ እንጂ እናንተ ጀዝቦች። እንዴ ቆይ ሽንት ቤቱ ተቆጣጠራችሁት እንዴ? ቆለድሽ ወቃ። አሁን ምንወጣ መስሎሻል? አንለቀውም፣ እንደውም አንለቀውም ይህን ሽንት ቤት